የተባበሩት መንግስታት የህፃናት ደህንነት ምክር ቤት ካውንስል ኦፍ ዌልፌር ፎር ቺልድረን ወይም በምህጻረ ቃሉ ሲደብሊውሲ ከሚያስቀምጣቸው የህፃናት መብቶች ውስጥ ህፃናት የትምህርት ገበታቸው ላይ በመገኘት በሰላም ትምህርት የማግኘት መብታቸው እንዲከበር የሚል የሚጠቀስ ነው። በኦሮሚያ ክልል ጉጂና ቦረና ዞኖች የሽብር ቡድኑ ሸኔ የተባለው ቡድን የፖለቲካውና ማህበራዊ ህይወት ያልገባቸውን ህፃናት የሽብር ጥቃቱ ሰለባ እየሆኑ እንደ ዕድሜ እኩዮቻቸው ወደ ትምህርት ገበታቸው ሳይሄዱ አሊያም አፈር ፈጭተው ቦርቀው ሊጫወቱ አልቻሉም። ይህ እድል ቢኖራቸውም ማግኘት ግን ከባድ ነው። ምክንያቱም ደግሞ የአሸባሪው ሸኔ ጥቃት ሰለባ በመሆናቸው ነው። ምንም የምናውቀው ነገር አልነበረም። በማታ ወደ ቤታችን መጥተው ተኩስ ከፈቱብን። አባቴ ከብት ሲጠብቅ አምሽቶ ወደ ቤት ከገባ በኋላ ነው ጠብቀው ወደ ቤት የመጡት። ያኔ ነው እኔ የተመታሁት። አሁን እኔ እግሬ ስለተመታው የትም መንቀሳቀስ አልችልም። እኛ ከብቶቻችን ጋር ነበርን። ቀጥታ ወደ እኛ መጡና ተኩሱ ከፈቱብን። ጉዳት ሲደርስብን ሸሸን። ሁለት ግመል፣ አምስት ከብትና 26 ፍየል ነበር ያንን ቀን የገደሉብን። እኔ ይማር ነበር፣ ነገር ግን አሁን ትምህርቴን አቋርጬ ተሰድጄ ነው ያለሁት። አባታችን ከሞተ በኋላ እንኳን ልንማር የምንበላው አተን ተቸግረናል። በጉጂ ዞን በአሸባሪው ሸኔ ቡድን ምክንያት በርካታ ህጻናት ካለ ትምህርት ገበታ መቅረት ብቻ ሳይሆን ወላጅ አልባም ሆነዋል። ከቤት ንብረቱ ተሰዶ ባገኘው አካባቢ ተጠግቶ ያለው በህይወት የተረፈው ወላጅም ዛሬ ህጻናቱን የሚመግበውን ለማግኘት የሰማይ ያከርቆታል። ልጆቹ እንዲማሩለት ቢፈልግም ይህም ከባድ ሆኖበታል። አምስት ልጆች ነው የማስተምረው። ተኩስ የከፈቱብኝ ቀን እኔንና ሁለት ልጆችን በጥይት መቱብኝ። ቤቴና ቤት ውስጥ የነበረውን ንብረት በሙሉ በእሳት አጋዩት። የልጆቼ ብዕርና ደብተር አንድም አልቀረም። ቤተሰብ ላይ ይህ ችግር ሲደርስ ንብረት የሚባል ነገር አንድም አላስቀሩም። ያንን ቀን እኔንም በጥይት መተውኛል። ከዛ በኋላ ከቄ ተሰድጄ ከሰው ጋር ተጠልዬ ነው ያለሁት። እዚህም መጥቼ ምንም የለኝም። ልጆቼ ድሮ ይማሩ ነበር፣ ዛሬ አይማሩም። የማበላቸው ነገር የለም። አሁን የከብት በረት ውስጥ ነው የምናድረው። እነዚህ ህጻናት የሽብር ቡድኑ የጥቃት ኢላማ የሚሆኑት የት ሆነው ነው የሚል ጥያቄ በሰሚ ተመልካቹ ዘንድ ሊነሳ ይችላል። ነገሩ እንዲህ ነው። አርብቶ ወይም አርሶ አደሩን ለመዝረፍ አሊያም እኔን የምትደግፍ አይደለህም ያለውን የሽብር ቡድኑ ሸኔ በንጹሐን ላይ እርምጃ በመውሰድ ሽብር ፍጠር ብሎ ከላከውና የትዳር አጋሩ ከሆነው የሽብር ቡድን ትህነግ የተቀበለውን ተልዕኮ ለመፈጸም ሰተት ብሎ ወደ አሳዳጊ ወላጆች ቀዬ በሚመጣው ቡድን በሚከፈት ተኩስ ነው። ወላጆች ከነልጆቻቸው ቤት ውስጥ እንደተቀመጡ በምሽት በመምጣት የተኩስ ርምታን በመክፈት ጥቃቱን ያደርሳል። ልክ ማታ አንድ ሰዓት ባለቤቴ ወደ ቤት ሲገባ ሸኔ በመትረየስ ቤታችንን ከበቡ። ጎረቤት እንዳይደርስልን እነሱንም አገዷቸው። ከዛ እኔን በጥይት መቱኝ። ባለቤቴና የስድስት ዓመት ወንድ ልጄን ገድለው ሄዱ። ማታ 3 ሰዓት ላይ ወደ ቤት መጥተው ተኩስ ከፈቱብኝ። ሁለት ቤተሰቤን መቱብኝ። እንዳለ ያለኝንም ነገር አቃጥለው አጠፉት። ልጄ ግመል እየጠበቀ ነበር። በአጋጣሚ ሸኔ ሰው አግቶ ሲያሰቃይ አይቶ ሸኔ ሰው እየገደላየው ብሎ መቶ ጮኸ። ለምን ተናገርክ? ለሕዝብ ጠቆምክን? ብለው ጠብቀው ገደሉብኝ። ለኦሮሞ ሕዝብ እታገላለሁ የሚል ማደናገሪያ የሚከተለው የሽብር ቡድኑ ሸኔ በቀጥታ የጥቃቱ ዋና ኢላማው አድርጎ የሚንቀሳቀሰው የኦሮሞን ሕዝብ ነው። ምክንያቱም በተለያዩ ጊዜያቶች የተለያዩ እርምጃዎችን በመውሰድ የኦሮሞን ሕዝብ ማንነት በማጠልሸት ለዘመናት አብሮ ከኖሮ ብሔር ብሔረሰቦች ጋር ለማጋጨትና ለመከፋፈል ሲፈጽማቸው የነበሩ አጸያፊ ድርጊቶች የሚታወቁ ናቸው። ነገር ግን ይህ የሽብር ቡድን በኦሮሞ ሕዝብ ላይ በተግባር ጠላትነቱን እያረጋገጠ ይገኛል።